የመደመር ሳቤ ለማበረሰብ ለውጥ ፋይዳው የጎላ በመሆኑ መገናኛ ብዙሃን በአጀንዳዎቻቸው ትኩረት ሊሰጡት እንደሚገባ ተገለጸ ይህ የተባለው አዲስ ዋልታ ሚዲያ ና ኮሚኒኬሽን በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈውን የመደመር ትውልድ መጽሐፍ በትረካና ሌሎች ፓኬጆች አዘጋጅቶ ባስመረቀበት መርሃ ግብር ላይ ነው ከምረቃ ስነ ስርአቱ ጎን ለጎን የመደመር ትውልድ ጽንሰ ሀሳብ ለሀገር እድገትና ብልጽግና ያለው ፋይዳ እንዲሁም ከትውልዱ የሚጠበቁ ጉዳዮች ላይ ትኩረት ያደረገ የ የኢኳናል ውይይትም ተካሂዷል የቱሪዝም ሚኒስትር ዴታ ሌንሳ መኮንን በዚህ ወቅት እንደተናገሩት የመደመር እሳቤ ማህበረሰባዊ ለውጥ ለማምጣት አስቻይ ከሆኑ ጉዳዮች መካከል አዳዲስ እይታዎችን ያመላከተ ነው በዚህ መንገድ ለቀጣዩ ትውልድ የተሻለ ሀገር ለማስረከብ የሚከናወኑ ተግባራት ተጠናክረው እንደሚቀጥሉም ጠቁመዋል በመደመር እሳቤ መሰረት የልማት ውጥኖችን ከዳር ለማድረስ ነባር ሴቶችን ከአዳዲስ እሳቤዎች ጋር አጣምሮ መተግበር ቁልፍ አጀንዳ መሆኑንም አብራርተዋል ዋልታ ሚዲያና ኮሚኒኬሽን የመደመር ትውልድ መጽሐፍን በትረካ በዘጋቢ ፊልም ና በአኒሜሽን አዘጋጅቶ ለአድማጭና ተመልካች ሊያቀርብ መሆኑም የመደመር አዲስ እይታን ለማስረጽ ምሳሌ የሚሆን ነው ብለዋል አዳዲስ እሳቢዎችን ለመቀበል የምንችለው ያለንን ነገር ሙጥኝ ብለን የያዝናቸውን ነገሮች አለንን ማረከቻል ከቻልን ነው ግን ይሄ ማለት መተዋ አይደለም ኮምፕሊትሊ ትተናቸው አንፈልጋቸውም ማለት ሳይሆን ሌላ አዳዲስ ነገሮች ጋር አብረን ለማስተሳሰር መጀመሪያ ያለውን ወደ ጎና አድርገን ከዛ የጠገበ ሰው ተጨማሪ ምግብ አይበላም አደል እስከሚርበው ድረስ እንዲርበን አርገን አዲስ ኖሌጅ ወስደን ከዛ ከነበረው ጋር እያስተሳሰረ መሄድ አለብን የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ በበኩላቸው የመደመር ሳቤን ጨምሮ ለማህበረሰብ ለውጥ ፋይዳ ያላቸው ሀሳቦች ወደ ህዝብ ተደራሽ እንዲሆኑ መስራት እንደሚገባ ገልጸዋል ለዚህ ደግሞ የመገናኛ ብዙሀን ሚና የላቀ ሊሆን ይገባል ያሉት ዋና ዳይሬክተሩ የጥናትና ምርምር ተቋማትም ከፍ ያለ ኃላፊነት እንዳለባቸው አጽንኦት ሰጥተዋል ፖለቲካችንን ማህበራዊ ህይወታችንን ግለሰባዊ ስብዕናችንን። የምናይባቸው ምን መዝንባቸው ምን ፈትንባቸው መነጽሮች የሚቀርቡባቸው ናቸውና ምሁራኖቻችን ብዙ ዩኒቨርሲቲዎች አሉ ወደ አምስት ዩኒቨርሲቲዎች አሉ የምርምር ተቋማት በጣም ብዙ ናቸው ሚዲያ በዛ ሌቭል ነው ከእለታዊ ጉዳዮች እንትን ብለን ትንሽ ቀነስ አድርገን እነዚህ አይዲያዎች ህዝብ ጋር እንዲደርሱ ህዝቡ እንዲላበሳቸው እንዲኖራቸው የማድረግ ስራ በጣም ቁልፍ ስራ ነው ብዬ አስባለሁ እንግዲህ ቀመሩ ምንድን ነው? ጠቅላል ለማድረግ አዲስ ትውልድ አዲስ ሀገር የመፍጠሪያው ቀመር መደመር ነው ነው ቤዚካሊ የአዲስ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ አቶ መሐመድ ሀሰን አዲስ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለበርካታ ወራት ያዘጋጀው የመደመር ትውልድ ፓኬጅ ጅማሬ መሆኑን ገልጸው በቀጣይም ሌሎች ስራዎችን አጠናክሮ እንደሚቀጥል ጠቁመዋል